ተመልካቾቻችን እንዴት ናችሁ? አሁን በሰበታ ከተማ ልዩ ወረዳ ውስጥ ነው የምንገኘው። ከአዲስ አበባ ወጣ ብለናል ማለት ነው። ለብዙ ጊዜያት ከሸማች ጋር እየተጋፋን አያችሁኝ አላያችሁኝ እያል ስናደርስ ነበረ። እንግዲህ በጅማ በር በኩል ከሰበታ የተወሰነች ኪሎ ሜትር ላይ በሰበታ ወረዳ ውስጥ እንገኛለን። ይሄ ብዙ ጊዜ በዚህ ሰዓት አይሰበሰብም። የሚሰበሰብበት ሰዓት አይደለም። ተመልካች ይጠይቃል፣ እንዴት በዚህ ሰዓት አጨዳለ ይላል። ግን የአዋሽ ወንዝ እዚህ ላይ ይተኛበታል። እስከ ህዳር መጨረሻ እስከ ጥቅምት ድረስ ይተኛበታል። መሬቱ ረግረግ ነው። ከዛ በኋላ ታርሶ የተዘራ ነው። እንግዲህ ና እውነት ነው። እንደውም እንደነገሩን ከሆነ የስንዴ ምርት አሁን ነው እየተሞከረ የመጣው እንጂ በአብዛኛው ይሄ ቦታ የሚያበቅለው ጥራጥሬዎችን ነው። ሽምብራ፣ ምስር፣ ጓያ የመሳሰሉትን በጣም በስፋት ነው የሚያመርተው። አዋሽ እንደፈለገው የሚሆንበት ቦታ ነው። እንደምታዩት ለአይን ያታክታል። ጣዕም አየሩ ደስ ይላል። አምራች ሰፈር መንደር ነው ማለት እንችላለን። እና እንደው ምን አለ ሰው ሁሌም እንደዚያ ጎንብሶ አርሶ ከሚኖር በደንብ በተጠናከረ መንገድ አሁን እንደተጀመረው እነዚህ ማሽነሪ መኪናዎች ሲንፈላሰሱ ባየንበት እያለ ነበር። ልክ ነሽ። ለአይን የሚታክት ለአይን መጨረሻ የሌለው የሚመስል በጣም ለጥ ያለ መሬት ነው። በጣም አረንጓዴ ነው። አርሶ አደሮችም እንደነገሩም በእርግጥ የሚዘራውም ዘር ብዙ ምርታማ አይደለም። ያው የሜካናይዜሽኑም እንዳለ ሆኖ መሬቱም ውሃ ገብ ስለሆነ የመሸከም አቅሙ ዝቅተኛ ነው። የድሮ ስንዴ የሚባል ነው ይሄ። ለብቅል የሚሆን ስንዴ ነው የዘሩት። ለአይን የሚይዝ ለአይን የሚማርክ ቦታ ነው። እኛም እግረ መንገዳችንን አርሶ አደሮቹን ድካማቸውን አይተን በእንደው ባናግዛቸውም ለማገዝ ሞክረን እግረ መንገዳችንን እያለፍን ነው። ወደፊት እንቀጥላለን። ብዙ ከተሞች አሉ ከፊቶቻችን። ለተመልካቾቻችን እያስቃኘን ከአዲስ አበባ ወጣ ብለን የዛሬው መሰናዶ እንደዛ ነው የሚሆነው። አዎ፣ እንግዲህ መዳረሻችን ስንደርስ ነው የምታውቁት በምንሄድባቸው መንገዶች ያሉ ብታዩዋቸው እኛን ሲማርኩን እናንተንም ሊማርኳቸው ይችላሉ ብለን የምናስባቸው ቦታዎች ቆም እያልን እናስቃኛቸዋለን። እንግዲህ በጉዞ ጀምረናል ማለት ነው። በተከታታይ የምንሄድባቸውን ቦታዎች ለዓለም ሸማች የሚሆኑ ነገሮችን እያስቃኘናችሁ አብራችሁን ቆይታ እንደምታደርጉ እምነታችን ነው። በጣም ደስ የሚል አካባቢ ነው። አንዳንዴ ከከተማ ወጣ ብሎ እንደዚህ ማየትም ነፍስን ያድሳል። ደስ ይላል። ስንት ገባ ጥራጥሬ ከማለት ይልቅ ጥራጥሬው እንዴት ነው የሚመረተው፣ ልፋቱ ልፋታቸውንም የእነሱን ልፋት ድካማቸውንም ማየት በጣም ጥሩ ነው። ስለዚህ ፍሬህይወት በላይና ናስና ሳይ መሰናዶቹን እየመራን ወደፊት እንገሰግሳለን። በካሜራው ኤርሚያስ አለ፣ በዝግጅቱ ደግሞ ዘላለም አለ፣ ከመላው የስቱዲዮ ባለሙያዎችና ከዓለም ሸማች ክሮች ጋር ማለት። አዲስ አበባ ደግሞ ተፍ ተፍ የሚሉ ባልደረቦቻችን አሉ። አብራችሁን ሁኑ፣ አብራችሁን ተጓዙ። መልካም ጊዜ ከኛ ጋር ወደ ሰባ ከአዲስ አበባ 150 ኪሎ ሜትር ርቀት ላይ ነው የምንገኘው፣ ወልቂጤ ከተማ። ብዙዎቹ በክትፏ ያውቋታል። ወልቂጤ መለያዋ ነው። በብዙ በጥሩ መስተንግዶም የምትታወቅ ከተማ ናት። ያለንበት አካባቢ ኬላ ገበያ ይባላል። ልክ ነው። ከ150 ዓመት በፊት እንደተቆረቆረች ይነገርላታል። ኋላ ላይ የፊታውራሪ ዲነግዴ መቀመጫ ነበረች ወልቂጤ ከተማ። በታታሪ ሰራተኝነታቸው፣ በመስተንግዷቸው፣ በእንግዳ ተቀባይነታቸው የምናውቃቸው የጉራጌ ዞን መቀመጫም ጭምር ነች ወልቂጤ። በጣም ደስ የሚል ማህበረሰብ፣ በጣም ደስ የሚል ሰው ያለበት፣ ስራ ወዳድ ሸማቹም ነጋዴውም አንድ አይነት የሆነበት አካባቢ ነው። እውነት ነው። ይህ ቦታ ከዚህ በፊት ኬላ ነበረ። ወደ አዲስ አበባ ሲገባ እዚህ ፍተሻ ይደረግ ነበር እና በዛ የተነሳ ነው ኬላ የተባለው። ይህ ገበያ ሰኞና አርብ በጣም ደማቅና ሰፊ ገበያ ነው። ዛሬ ያው ትንሽ ጉልት ቢመስልም ግን ዋናው ገበያ ነው። የሚደምቅባቸው ቀኖች ሰኞና አርብ ነው። ቀደም ሲል እንደገለጽኩት ናቲ እንደገለጽከው ወልቂጤ በጣም ታታሪ ህዝብ ባለቤት ነው። በመስተንግዶ እጅግ በጣም ይታወቃል። ደስ ብሏቸው የሚያስተናግዱ እንደ ቤተሰብ እንግዳ የሚቀበሉበት ነው። በሆቴልና በቤት መካከል አንዳንዴ ልዩነት የምታጣበት ቦታ ነው። ምሳ ስንበላ ይሄንን አይተናል፣ ታዝበናል። ይህም ስጦታ ተሰጥቶን ነው። ይሄንንም እንኳን ደህና መጣችሁ ብሎ ከሚበላው ላይ አንድ ልጅ ሰጥቶን ነው። በጣም ደስ የሚል ከተማዋም ፈጣን እድገት ላይ የምትገኝ የንግድ አካባቢም ነች። ፈጣን ንግድ የሚደረግባት ለአዲስ አበባም ወደዚህ ስቴጅ ደግሞ ለጅማ መካከል ላይ እንደመሆኗ መጠን
ከፍተኛ የገበያ እንቅስቃሴ ያለበት አካባቢም ጭምር ነች። እኛም እዚህ አርፈን ምሳችንን በልተን ቡና ጠጥተን በመጠኑም ወልቂጤን ለማታውቋትም ለምታውቋትም አሳይተን ልናልፍ ነው። ወደ ስቱዲዮ ሄደን ፕሮግራም ተከታትለን ተመልሰን እንገናኛለን። ሸማች ህብረት ስራ ማህበራት በተለያየ ጊዜያት ከተለያዩ ክልሎች የተውጣጡ ታዳሚዎችን የሚያስተናግድበት ፕሮግራም አለው፣ በህብረት ስራ ኤጀንሲ አማካኝነት ማለት ነው። በዚህ ሳምንትም ይህ ነገር በአዲስ አበባ ተከናውኖ ነበረ። ላመስግን አየዋለም ፕሮግራሙን ያስቃኘናል። አብራችሁን ተጓዙ ነው የምንለው። ልክ ነው፣ መንገዱ ይቀጥላል። እኛም እየተንቀሳቀስን በምንደርስበት ከተሞችና ማየት የሚገባቸውን የወደድናቸውን እያየን እናሳያቸዋለን። ቆይታችሁ ከፋና ጋር ከአለም ሸማች ጋር ይሁን። አብራችሁን ነው አብረን ዝለቅ የኢትዮጵያ ህብረት ስራ ኮሚሽን ባሳለፍነው ሳምንት የህብረት ስራ ግብይት ለሰላምና ለተረጋጋ ገበያ በሚል ርዕስ ሀገር አቀፍ የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም ለዘጠነኛ ጊዜ አካሂዷል። ይህ ኤግዚቢሽን ለአምስት ቀናት የቆየ ሲሆን በአዲስ አበባ ኤግዚቢሽን ማዕከል ተካሂዶ አልፏል። በዚህ ኤግዚቢሽን ላይ ከ138 በላይ የህብረት ስራ ማህበራት የተሳተፉበት ሲሆን ሌሎች ከዘርፉ ጋር ግንኙነት ያላቸው ተቋማትም ተሳትፈውበታል። ይህ ባዛርና ኤግዚቢሽን እንግዲህ አሁን ዘንድሮ ለዘጠነኛ ጊዜ እየተካሄደ ያለ ባዛርና ኤግዚቢሽን ነው። በዋናነት የዚህ ባዛርና ኤግዚቢሽን አዘጋጅ የኢትዮጵያ ህብረት ስራ ኮሚሽን ነው። የባዛርና ኤግዚቢሽን ተሳታፊዎች ደግሞ ህብረት ስራ ማህበራት ናቸው፣ የአርሶ አደር ተቋማት ናቸው። ከአርሶ አደር የተሰበሰበ የግብርና ምርት በተቋማቸው አማካኝነት መጥቶ እዚህ አምራቹን ከሸማቹ በቀጥታ ለማገናኘት ያሰበ ባዛርና ኤግዚቢሽን ነው። ያው ተዋናዮቹና ተሳታፊዎቹ ራሳቸው አርሶ አደሮቹ ናቸው። እንደዚህ አይነት ኤግዚቢሽኖች ታዲያ በየዘርፉ ላሉ ተጠቃሚዎች ማለትም ለማህበራቱና ለሸማቹ ከፍተኛ ጥቅም እንዳላቸው ይታወቃል። በተጨማሪም ገበያን ከማረጋጋት አንጻር ጉልህ ድርሻ እንደሚወጡ ይታመናል። የኢትዮጵያ ንግድ ስራዎች ኮርፖሬሽን ይባላል። መንግስታዊ ተቋም ነው። ከአራት ዘርፎች አትክልትና ፍራፍሬ፣ የእህልና ቡና፣ የግዢ ማማከርና የፍጆታ አቅራቢዎች ድርጅቶች፣ እነኚህ አንድ ላይ ተዋህደው ከፍተኛ ጠቀሜታ አላቸው። አንደኛ እነኚህ ምርትን የሚያቀርቡ ህብረት ስራ ዩኒየኖች ከነሱ ጋርም ያው የምንገዛቸው ምርቶች አሉ፣ የግብርና ምርቶች በቨርቲካል ኢንቴግሬሽንም በሌላ ትስስርም እነሱን የሚያገናኝ ከእኛ ጋራ ድልድይ ሆኖ ይፈጥርልናል። ገበያ ትስስሩን በከፍተኛ ሁኔታ ራሳችንንም ለመሸጥ ምርቱንም እነሱን ቅድም እንዳልኩ ለአርሶ አደሩ ገበያን የመፍጠር የሚሸጡ ነገሮችን ለመግዛት ከነሱ ወርደን እንዳልኩ እህልና ቡና በሀገሩ በሙሉ እንትኖች አሉት፣ ብራንቾች አሉት። በዛ አማካኝነት አርሶ አደሩ ጋር ተደራሽ እንሆናለን። ስለዚህ እነሱንም የዋጋ የማረጋጋት ስራ ለአርሶ አደሩ የገበያ እድልን የመፍጠር ስራ ያመቻችልናል ማለት ነው። እኛ ለገዢዎች የምናቀርባቸው ከነሱ የምናገኛቸው አስተያየት እንዲሁም በአመት ሁለት ጊዜ ለምን አይሆንም የሚል ነገር ነው አስተያየት ለእኛ የሚሰጡት። ምክንያቱም እኛ እየተጎዳን ነው። ስለዚህ እናንተ በምትመጡበት ሰዓት ጥሩ ምርት ያገኘን ነው፣ ጥሩ ገበያ ያገኘን ነው፣ ገበያችን እየተረጋጋ ነው የሚል ነገር ነው የሚሰጡን። በአመት ሁለት ጊዜ ቢሆን የሚል አስተያየት ነው የሚሰጡን። አሁን በምንገኝበት በኤግዚቢሽን ማዕከል ውስጥ ከ138 በላይ የህብረት ስራ ማህበራትና ከ38 በላይ ከህብረት ስራ ጋር የቢዝነስ ትስስር ያላቸው ተቋማት ይገኛሉ። ይህ ባዛርና ኤግዚቢሽን እንግዲህ በዋናነት ከጊዜ ወደ ጊዜ እየናረ የመጣውን የግብርና ምርቶች ዋጋ ለማረጋጋት ታስቦ የተዘጋጀ ኤግዚቢሽንና ባዛር ነው። የእውነትም ለዋጋ ማረጋጋት እንደተባለው ደግሞ ገበያው ላይ ካለው የምርት ከ20% እስከ 100% ድረስ የዋጋ ልዩነት በመቀነስ ነው የቀረበው። እንግዲህ እንደምናየው ሁሉም አይነት ምርቶች በሚባል ደረጃ ከ82 አይነት በላይ ግብርና ምርቶች እንዲሁም ሌሎች የኢንዱስትሪ ምርቶች ቫሊዩ አድ የተደረገባቸው በአርሶ አደሩ ፋብሪካዎች ስንዴን ወደ ዱቄት፣ በቆሎን ወደ ዱቄት ተቀይረው ቡናን ፈጭቶ
እና ቆልቶ አሽጎ ማቅረብ የተቻለበት ሁሉም አይነት የግብርና ምርት የቀረበበት ኤግዚቢሽንና ባዛር ነው። ሶ በዚህ ሳምንት እንግዲህ እዚህ ብቻ ሳይሆን ከተማ ውስጥም ከዚህ እና በታች የዋጋ ይኖራል ተብሎ ይታሰባል። እንደዚህ አይነት የኤግዚቢሽኖች የባዛሮች ሲዘጋጁ በዛ የራሳችንን ቡና ፕሮሞት እናደርጋለን። በቡናም ደግሞ የታወቀ ስለሆነ የኦሮሚያ ቡና ገበሬዎች ህብረት ስራ ዩኒየን በጥሬውም ያው ኤክስፖርት ያደርጋል። አሁን ደግሞ በዚህ በተቆላው ደግሞ ስለሚታወቅ ፕሮሞሽኑም በደንብ እየሰራን ነው። እንግዲህ የራሳችንን አንደኛ ጣዕማችንንም ደግሞ ቆንጆ የሆነ አሰራር ስለሆነ ይዘን የመጣ ነው። ሁሉን ነገር ጣዕሙን የጠበቀ ስለሆነ ሰውም ቀምሶ በጣም ስለሚወደው እኛም ሳንለው ራሱ ወደ እኛ የመምጣት አጋጣሚ አለና በጣም ብዙ እንቅስቃሴ እያደረገን ነው። የዚህ አይነቱ ኤግዚቢሽን እንግዲህ በየአመቱ ስንሳተፍ ዩኒየናችንን ወይም ደግሞ ድርጅታችንን እናስተዋውቃለን። በዚሁ ልክ ደግሞ የምናመርታቸውን ምርቶች ወይ ደግሞ የምናቀርባቸውን የአርሶ አደሩን ምርቶች ለተሻለ ገበያ ለማቅረብ ወይ ደግሞ ገበያ ለማግኘት ይረዳናል ማለት ነው። ጥሩ ነው ያለው ገበያ ሁኔታ፣ ዋጋውም ዝርዝር ሁሉ ነገር እየጠየኩ ነበረ። እህሉም ከሽንኩርት ጀምሮ ዘይቱም ያለው በአጠቃላይ ማለት ነው፣ ማሩ ምኑ የክፍለ ሀገር በአጠቃላይ በቃ ንጥረ ነገሩ በጣም ምርጥ ነገር ነው። መርጥቃ ነው። አዲስ አበባ ውስጥ ያሉ በዚህ ከተማ ውስጥ ያሉ ሸማች ህብረት ስራ ማህበራት፣ ህብረት ስራ ዩኒየኖች እየመጡ የአርሶ አደሩ ምርት ከኛ የገበዩበት ሁኔታ ነው ያለው። በዚሁ ልክ ደግሞ የኢንዱስትሪ ምርታችንን የዱቄት ውጤቶችን ወይ ደግሞ ከዱቄት ፋብሪካ የሚወጣውን የስንዴ ዱቄት እየገዙ እየተጠቀሙ ይገኛሉ። እኛም በዚህ ገበያ በማግኘት ወይ ደግሞ ትስስር በመፍጠር ስራችንን ለመስራት ወይ ደግሞ ለማቀላጠፍ ጠቅሞናል ማለት ነው። ላለው በቃ እህላቸው ምርታቸው በአጠቃላይ ንጹህ ነው። ሁለተኛ ነገር በዋጋም ብንሄድ ማለት ነው፣ ዋጋው በጣም ልዩነት አለው ከሌላው አሁን ከከተማ የምንገዛበት ማለት ነው። የሚመጡ እቃዎች ያው ኦርጋኒክ የሆኑና ትክክለኛ ከገበሬው ላይ የመጡ ናቸው። አሁን ገበያ ውስጥ ከተማ ውስጥ የምናገኘው አይነት አይደለም። እዚህ በጣም የተለየ በጣም ፍረሽ የሆኑ ነገሮች አግኝተናልና ከዋጋም አንጻር ከጥራት አንጻር ጥሩ ናቸው። ይህ ባዛርና ኤግዚቢሽን በከተማችን ነዋሪዎች በጣም በጉጉት የሚጠበቅ ባዛርና ኤግዚቢሽን ነው። የሳምንት ወይ የሶስት የአራት ቀን ልዩነት እንኳን ሲኖር መቼ ነው የሚደረገው ብለው የሚጠይቁን ነዋሪዎች ቁጥር ቀላል አይደለም። እንግዲህ ከአመት አመት ነዋሪዎች ይህን ባዛርና ኤግዚቢሽን ከመልመዳቸው የተነሳ በዚህ ባዛርና ኤግዚቢሽን አመታዊ የግብርና ምርት ሸቀጣቸውን እዚህ በጀት አድርገው የሚገዙ ነዋሪዎች ቁጥር ቀላል አይደለም። ስለዚህ ለከተማ ነዋሪው ተለምዷል። መለመድ ብቻ ሳይሆን ገበያ ላይ የማናገኛቸው ኦርጋኒክ ምርቶች በጥራት የሚቀርቡበት በመሆኑ እንዲሁም ደግሞ በተለይ ቅመማ ቅመሞች ገበያ ውስጥ የማናገኛቸው ነገር ግን እዚህ ባዛርና ኤግዚቢሽን የሚገኙ በመሆኑ የአመት ፍጆታቸውን ከዚህ የሚገዙ ነዋሪዎች ቁጥር ቀላል አይደለም ማለት ነው። ስለዚህ በተለይ በዋጋ የመጀመሪያው ነገር ዋጋ ነው። ሁለተኛ ነገር ደግሞ ጥራት ነው። ዋጋ ስንል ለምሳሌ አሁን ሙዝ እንግዲህ ከተማ ውስጥ በኪሎ 35 ብርና ከዛ በላይ እንደሚሸጥ እናውቃለን። እዚህ የጋሞ ሙዝ 23 ብር ነው እየተሸጠ ያለው። ይሄ በዋጋ ደረጃ ቀላል የሚባል አይደለም። ሁለተኛ ደግሞ በቀጥታ ከአርሶ አደሩ ተቆርጦ በስሎ እዚሁ ለገበያ የቀረበ ነው። ወደ ሶስተኛ ወገን ያልገባበት ከገበሬው ወደ ሸማቹ የመጣ ምርት እንደመሆኑ መጠን በኳሊቲ ተወዳዳሪ ነው ማለት ነው። አሁንም ያው እንደተጠራ ነው እዚህ ላይ ተሳትፈናል። እንዳልኩ የገበያ ትስስሩን በጣም ይፈጥርልናል። ለምን በሀገሪቷ ባሉ ዩኒየኖች በሙሉ ያሉ ምርቶችን የግብርና ምርቶችን እኛም ለመግዛት ከአርሶ አደሩም ሆነ በቀጥታ ከዩኒየኖችም ለመግዛት ቀጥተኛ ትስስርን ይፈጥርልናል ለኛ ማለት ነው። በዚህ ኤግዚቢሽንና ባዛር ላይ የተለያዩ የግብርናና የኢንዱስትሪ ምርቶች የቀረቡ ሲሆን ሻጭና ገዢዎችን ማገናኘት ተችሏል። የህብረት ስራ ማህበራት እንግዲህ ከታች ጀምሮ ያላቸው ሚና ትልቅ ነው። ያ ማለት በአርሶ አደሩ ደረጃ ወይ ደግሞ በታች ህብረተሰብ ደረጃ ይቋቋማል የህብረት ስራ ማህበር። እነዛ አንደኛ ደረጃ ወይ ደግሞ ፕራይመሪ ኮኦፕሬቲቭ የምንለው መሰረታዊ ማህበራት የሚደራጁት ከኢንዲቪጁዋሎች ወይ ደግሞ ከግለሰቦች ነው። አርሶ አደሮች ሊሆኑ ይችላሉ፣ ሌሎች በሌላ ጉዳይ ላይ የሚደራጁ አካላት ሊሆኑ ይችላሉ። እነሱ ሲደራጁ ብቻቸውን ወይ ደግሞ እያንዳንዱ ሰው ብቻውን መፍታት ያልቻለውን ችግር አብሮ በመገናኘት ያለውን አቅም፣ ጉልበት፣ ገንዘብ አንድ ላይ በማምጣት ብቻውን መፍታት ያልቻለውን ችግር አብሮ ለመፍታት የሚጠቅም ህብረት ስራ ማህበር በዩኒየን ደረጃም
መሰረታዊ ህብረት ስራ ማህበራት ብቻቸውን መፍታት ያልቻሉትን ችግር አንድ ላይ በመምጣት ወይ ደግሞ በመገናኘት ዩኒየንን በማደራጀት ችግራቸውን ይፈታሉ። እንደዚሁም ደግሞ የህብረት ስራ ፌዴሬሽንም ደግሞ በክልል ደረጃ የሚቋቋም አለ። እሱም ደግሞ ዩኒየኖች ብቻቸውን ሆኖ መፍታት ያልቻሉትን ችግር ይፈታሉ ማለት ነው። በዚሁ ልክ እንግዲህ አርሶ አደሩ ምርቱን በገበያ ላይ በማውጣት በተለያዩ ደላላዎችና ህገወጥ ነጋዴዎች እንዳይበዘበዝ የሚያደርግ ነው ህብረት ስራ ማህበራት። እኛ ሁን ለኤግዚቢሽኑ ያቀረብነው አሁን የተለያዩ ቡናዎች አሁን በፊት ጥሬ ቡናን ወደ ውጪ የመላክ ነበርና ያን ጥሬ ቡና ደግሞ እሴት ጨምሮ እዚሁ ያለውን ነገር ወደ ውጪ እሴት ታክስ ጨምሮ ያለውን ነገር ተጠቃሚነት ለማድረግ እንዲሁም ገበሬው በጥሬ ማያገኘውን የገቢ እንትን በዚህ በሮስት እሴት ተጨምሮ ጥሩ የሆነ እንትን ያገኛል ማለት ነው፣ ገቢ ያገኛል ማለት ነው። ያንን ከማድረግ አንጻር ነው በሮስቲንግ ወይም ደግሞ በቁሌት ይዘን የመጣ ነው። ገበያ ይዘን ወይም ለዚሁ ኤግዚቢሽን ያመጣ ነው እቃዎች፣ ቡና አለ፣ ማር እንደዚሁ፣ ኮረሪማ አለ፣ ጅንጅብል አለ፣ እርድ አለ። እነዚህን ነገሮች ነው ይዘን የመጣ ነው። ኤግዚቢሽኑ ለአምስት ቀናት ተደርጎ ባሳለፍነው ሰኞ የተዘጋ ሲሆን በተሳታፊዎችም እንደዚህ አይነት ኤግዚቢሽኖች እንዲስፋፉ ተጠይቋል። ብዙ ምርቶችን ያመርታል፣ ብዙ ፋብሪካዎች አሉት። የዱቄት የስንዴ ዱቄት ፋብሪካ አለ፣ የዳቦ ፋብሪካ አለ፣ የመኖ ፋብሪካ አለ፣ የእንስሳት መኖ ማለት ነው። እንደዚሁም ደግሞ የአርሶ አደሩ ምርቶች አሉ። ጤፍ አለ፣ ስንዴ አለ፣ በቆሎ አለ፣ አገን ባቄላ፣ አተር፣ የተለያዩ ምርቶችን ከአርሶ አደሩ እየሰበሰበ ለተሻለ ገበያ እያቀረበ ሸማቹን ህብረተሰብም እያረጋጋ አገን አርሶ አደሮቹንም ደግሞ ከዛ የሚገኘው ትርፍ እያከፋፈለ የሚገኝ ዩኒየን ነው። በየክፍለ ከተማው ራሱ ቢዘጋጅ አሁን ክፍለ ከተማ አሁን በየሳምንቱ እነዚህ ጠቃቅኖች አደባባዩ ላይ እንደዚህ የተዘጋጀ ነው። ግን የተቻለ ደግሞ ዩኒየኖቹ በየክፍለ ከተማው ቢዘጋጅና ህብረተሰቡ ደግሞ በአቅርቦታቸው ቢያገኙ የሚፈልጉትን ቢያገኙ እንደዚህ አይነት እንትኖች በጣም አሁን አምራቾቹ እንደዚህ ምርታቸውን በሰፊ ይዘው ቢቀርቡ እኛም ገዢዎች ነን፣ ራሳቸውን እንደዚህ ለገበያ ቢያቀርቡ እኛም ሌሎችም ሸማቾች እኛም እንደዚሁ የምንገዛቸውን ኤክስፖርት የሚደረጉ ምርቶችን ገዝተን እኛም ኤክስፖርት የምናደርግነንና አሁን በቀጣይ ያሉ እንደዚህ ቨርቲካል ኢንቴግሬሽን በቡና የጀመርናቸው ነገሮች አሉ። እንደዚህ ቀጥታ ከአርሶ አደሩ እየሄድን ከኢሴክስ ገበያ ውጪ ግዢ ስለምናከናውን እነኚህ ነገሮች በሰፊው ቢቀርቡ ለእኛም ጥሩ ግብዓት ይሆኑናል፣ እኛም የገበያ ትስስሩን በጣም ይፈጥርልናል ማለት ነው። ባዛር በማዘጋጀት ዋጋን ማረጋጋት አይቻልም። በሌሎች ዓለማትም እንደሚታየው ህብረት ስራ ማህበራት ትላልቅ የገበያ ሞሎችን ገንብተው አመቱን ሙሉ ኤግዚቢሽንና ባዛር በሚመስል መልኩ ሽያጭ የሚያከናውኑበት አሰራር የተለመደ ነው። በእኛም ሀገር እንግዲህ አሁን እኛ ዲማንድ እያደረግን ያለ ነው ምንድን ነው፣ አዲስ አበባ ከተማ ሚሆን በሌሎች ከተሞች ላይ ቦታዎችን ለህብረተሰቡ ምቹ የሆኑ ቦታዎችን በየአካባቢው በማዘጋጀት አመቱ ሙሉ ምርት የሚቀርብበትን ስርዓት ለመገንባት ነው እየሰራን ያለ ነው። ህብረት ስራ ማህበራቱ ምርቱን በማቅረብ ስራቸው የሚሰሩ ይሆናል። በየከተማው ያሉ የመንግስት አስተዳደሩ ደግሞ የከተማ አስተዳደሮች ደግሞ ቦታ በማመቻቸት ለቦታ አስፈላጊ የሆነ መሰረተ ልማት በመገንባት በትብብር እና በቅንጅት መስራት ከተቻለ በቋሚነት የግብርና ምርቶችን በጥራት ማቅረብ የሚቻልበትን መንገድ እንፈጥራለን ማለት ነው። ያየነው ነገር በጥሩ ፕራይስ ነው ያገኘናቸው እና ሁለቴ ሶስቴ እንደውም ብደጋገምና ቢቀርቦ ቢዘጋጀው የተሻለ ነው ብዬ ነው የሚያው። እንደዛ አይነት ነገሮች ቢስፋፉ ጥሩ ነው፣ ህብረተሰቡ ይጠቀማል። አቅም ያለውም የሌለውም እዛ ቦታ ሄዶ እኩል ይሸምታልና ይሄ ጥሩ ነው፣ መስፋፋት አለበት።